የዳውሮ ዞን ምክር ቤት ቋሚ የኮሚቴ አባላት በተርጫ ከተማ በቅርቡ ሙሉ አገልግሎት እንደሚሰጥ የሚጠበቀውና አሁን ላይ ሙከራ ተግባር እያከናወነ የሚገኘውን የኢቲማድን ከሰል ማበልጸጊያ ፋብሪካ የወላይታ ታስወዶ ዩኒቨርሲቲ ዳውሮ ተርጫ ካምፓስ እና የዞኑ ባህል ጥናትና ምርምር ማዕከል ግንባታ እንዲሁም በአልሚ ባለሀብቶች እየተገነቡ የሚገኙ ሆቴሎች የግንባታ ሂደት ያለበትን ደረጃ ተመልክተዋል በምልከታው ወቅት የዳው ዞን ምክር ቤት ዋና አፈ ጉባኤ አቶ ዳዊት መኖታ እንደገለጹት የጉብኝቱ አላማም በዞኑ የመልካም አስተዳደር ጥያቄ እያስነሱ የሚገኙ የግንባታ ሂደቶችን በወረቀት የሚቀርበውን ሪፖርት ብቻ ከመገምገም ይልቅ ያሉበትን ተጨባጭ ሁኔታን በማየት ለህዝቡ ጥያቄ ምላሽ ለመስጠት የሚያስችል ሂደት ለመፍጠር ያለመ ነው ቅርብ ጊዜ ምን ምንይል እንቅስቃሴ አለ የሚለውንም ታሳቢ አድርጎ ለማየት ነው ህዝብ ወክል ስለሆነ የዘው አሁን ቋሚ ኮሚቴ አባሎቻችን ወደ ወርዱ ያለበትን ደረጃ ለዙ እንዲያሳውቁ ሳውቁ ጭምር ስለተፈለገ ነው ከአምስት ነጥብ ሁለት ቢሊዮን ብር በላይ በሚሆን ወጪ እየተገነባ የሚገኘው የኢቲ አይድን ልማት አክሲዮን ማህበር ፋብሪካ ግቢ ውስጥ ብቻ ከ490 በላይ ለሚሆኑ ዜጎች ቋሚና ጊዜያዊ የስራ እድል ፈጥሯል ከከሰልፍ ፋብሪካ ጋር የተፈጠረ የስራ እድል አንደኛ እዚህ ፋብሪካ ግቢ ውስጥ እስከ ዛሬ ድረስ ጊዜያዊና ቋሚ ዘጠኝ አካባቢ ሰራተኞች ስራ ድል ተፈጥሯቸው እየሰሩ ይገኛል የኢቲ ማእድን ልማት አክሲዮን ማህበር ስራ አስኪያጅ ተወካይ አቶ ወንድሙ ምትኩ ፋብሪካው አሁን ላይ በሙከራ ሂደት በአንድ ሰዓት ወደ ሀምሳ የሚጠጋ የድንጋይ ከሰል እያጠበ የሚገኝ ሲሆን ለቀጣይ ወደ ስራ ሲገባም በሀገር ኢኮኖሚ ግንባታ ላይ የድርሻውን እንደሚወጣም ነው የገለጹት የሲሚንቶ ፋብሪካዎች ና የብረት ፋብሪካዎች የድንጋይ ከሰል የታጠበ የድንጋይ ከሰል ከደቡብ አፍሪካ ና ከተለያየ ከውጭ ሀገር በከፍተኛ ዶላር ዛሬ እያስመጣ ይገኛል ዋና አላማውም ይሄን ለመተካት ነው በተመጣጣኝ ዋጋ የሲሚንቶ ና ብረት እንዲቀርብም ጭምር ታልሞ እየተገነባ ያለ ፋብሪካ ነው በቋሚ ኮሚቴ የተጎበኘው ሌላኛው ላይ ታስወዶ ዩኒቨርሲቲ ደብሩ ታርጫ ካምፓስ ሲሆን የካምፓሱ ይዞታ ያልተካለለ ሲሆን ሳይካለል የቆየው የካምፓሱ 117 ሄክታር መሬት ጉዳዩ በሚመለከታቸው አካላት መፍትሄ ማግኘቱን በመስክ ምልከታቸው ወቅት አረጋግጠዋል ተጀምሮ ያልተጠናቀቁ የልዩ ልዩ አገልግሎት ሰጪ ህንፃዎች ግንባታም በቀጣይ ተጠናቀው አገልግሎት መስጠት እንዲችሉ ለማድረግ የኢፌዴሪ ትምህርት ሚኒስቴር እና ከዋናው ዩኒቨርሲቲ ጋር በመሆን ችግሮቹን በመለየት መፍታት የሚያስችሉ ተግባራት ተለይተው እየተሰሩ መሆናቸውን የካምፓሱ ድን መብራቱ ለገሰ ተናግረዋል በተርጫ ከተማ በማህበራዊና ኢኮኖሚያዊ ዘርፎች መነቃቃትን መፍጠር የሚያስችሉ በአልሚ ባል ከሚገነቡ ግንባታዎች መካከል በአቶ አበራ ለንጋኖ እና በአቶ ፍቃዱ ወልደሩ ፋይል እየተገነቡ የሚገኙትም የሆቴል አገልግሎት ሊሰጡ የሚችሉ ግንባታዎችን የቋሚ ኮሚቴ አባላት ጎብተዋል በዞኑ በመንግስትና በአልሚ ባለ ሀብቶች በግንባታ ሂደት ላይ የሚገኙ ግንባታዎች ደህንነታቸው የተጠበቀ እንዲሆን የዘርፉ ባለሙያዎች ክትትልና ቁጥጥር ሊጠናከር እንደሚገባም አሳስበዋል በመስክ ምልከታው የኢኮኖሚ ዘርፍ የሴቶች ሕፃናት ወጣቶችና ማህበራዊ ዘርፍና የህግ ፍትህና መልካም አስተዳደር ቋሚ ኮሚቴ አባላት እንዲሁም የምክር ቤቱ ማናጅመንት አባላት ተሳትፈዋል